يوتيوب ندينا تشوز ندينا تشوز زاري بمجمريا فيديو متنات زاري وليت منيدو غودويل غودويل لو متايوت هينو سوقو بزو قاوچن يالوت وستو يوزد يهونو قاوچنا تشو وست متاغنيو بزو يگزان ميدو بتلي قدامي قدامي بتام بزو بزو سوچ نو يمتو ميگزوت انا بتام باميركا وست قناش يميبالو واغا متاغنيوت اندزي انو سوقوچ وست نو يوزد يهونو قاوچ ساوچ تتاقماو تادسو مليون يشلال የሚሸጥበት ቤት ነው እና አሪፍ ቤት ነው በተለይ ተዘጋጅታችሁበት ምናምን ነገር በረብ ብዙ ሰዓት ወስዳችሁ ከመረጣችሁ አሪፍ ቤት ነው እና ዛሬ ገብተን እንስልናይ ነው ይላል እንግባ ኡ አሜሪካን ብር የገፋን የቻ የበላ ነው የሚባለው ሰምታችሁ ታውቃላችሁ እንደምታዩት ነው ጋይስ ከሳይክል ጀምሮ ይሸጣል ሳይክሉን ሸጣል እንደምታዩት ነው ብሩን ኬት ጋር እንደማገኝ አላቀ ይሄ ብሩ እዚህ ጋር አለ ጋይስ 49 ብር ናት እቺ 4 ናት 50 ዶላር ማለት ነው 50 ዶላር አይከፋም አሁን ይሄን 200 ብር ምናምን የሚገኝ ቤት ነው እዚህ ጋር የምታዩት እንደምታዩት እዚህ ጋር የወንዶች ነው በዚህ በኩል ከዛ በዚህ በኩል ደግሞ ሴቶች ነው ከዛ እዛ ጋር ፈርኒቸር ቃዎች ምናምን ነገር አሉ እንደምታውቁት ነው እንግዲህ እንደምታዩት ነው ኮንዶችን እንጀምራለን በዚህ በኩል ስሞል ታብሉ በዚህ በኩል ደግሞ ሚዲየም እየተባለ ቲሸርት ለብቻ ሸሚዝ ለብቻ ነው የሚሸጠው ኦኬ ከዚህ እንጀምር እስቲ ያው ስሞል ነው የሚያክል ስሞል ነው አረ ስማ ገና ሰው ምናምን እየመጣ እንትን ስለሚለው ምናምን ስለሚደብላልቀው ነው እንጂ በስርዓት ነው የሚያስቀምጡት እዚህ ጋር እንደምታዩት እንግዲህ እንደዚህ ወንዶች ቲሸርት ናቸው ሸሚዝም ቀለቀላላቸው አሁን እስቲ ይሄ ደግሞ የሚያምር ይመስላል አሁን ይሄ ስንት ብር ነው 10 ብር ነው ይሄ ታያችኋል 10 ብር ነው እዚህ ጋር እንደምታዩት በጣም ብዙ ናቸው ከዛ ደግሞ ወደ ጫማ መወስዳችኋለሁ እዚህ ጋር ደግሞ ያው XXL አለ ያላችሁ እንደምታዩት አሁን ይሄን የሚያክል ማለት ነው በስመ አብ ቀሚሱ ላይ የሚያክል አለ ከነ እንተናቸው ነው የሚሸጥላችሁ ይሄን እንደምታዩት እዚህ ጋር ይጻፍላችኋል ማለት ነው ብሩን ደግሞ እዚህ ጋር ታገኛላችሁ አሁን ሾርት ስሊቭስ ቶፕ ከፈለጋችሁ በስንት ብር ነው በ7 ብር ማለት ነው 7 ብር ነው እዚህ ጋር የተደረደሩት 7 ብር ናቸው ማለት ነው ካልተቀላቀለ እዛ ጋር ስካን ስታደርጉ ይነግራችኋል ከዛ ደግሞ ጫማ ስንሄድ ይላል በስማ አሁን እነዚህ ሁለት በስርዓት ከመረጣችሁ አሁን ይሄ ይላል ነው ስማ እንትጋ እንደምታያቸው የወንዶች ዕቃ ናቸው ጫማዎች ናቸው ብቻ እነዚህ እንዳለ አክቲቭ ዌር ስንት ብር እንደሆነ ቶፖቹ ቦተሞቹ ምናምን ነገር ይጻፍላችኋል 8 ብር ነው ቶፖም ቦተሙም 8 ብር ነው እና እንዳሳያችኋለሁ አሁን ደሞ ቆይ ወደ ሴቶቹ ጋር እንሂድ እንጂ ምንድነው ዋናው እኮ ሴት ነው ቆይ ወደ ሴቶቹ ጋር እንሂድ እንዴ ማተናል ወደ ሴቶቹ ወመን ሲላል እዚህ ጋር እንደምታዩት ጋይስ እዩት እዩት ጂንስ 9 ብር 9 ብር ብቻ ማለት ነው ጂንስ ሌላ ቦታ ስንት ብር ነው ሌላ ቦታ ጋይስ 9 ብር 9 ብር ስላችሁ ለምዶብኝና 9 ዶላር እንጀምራለን ከዚህ እስቲ አያችሁ ሳውንድ እንዴት እንደሚገዛ ይታያችኋል ጋይስ እየመረጡ ነው ሁላ ቆመው እንደዚህ ማለት ነው በጣም የሚያምሩ ጂንሶች እኮ ታገኛላችሁ ዩዝድ ሆኖ የተስተካከሉ ጂንሶች ማለት ታገኛላችሁ ቁምጣ እንዴ ይታኒ ኳሊቲ ነገር ይመስላል ይሄ እንዳለ አሁን እዚህ ጋር የምታዩት እንዳለ በስማም ይሄ ምን ነው ይሄ ምርጥ ነው ይሄን አሁን የምታዩት እዩት ይሄ አሁን 9 ብር ነው ታሪፍ ነው በለው ነቀልኩት አሁን ይሄንን እዩት ዩዝድ ነው ግን 9 ብር አሁን እንደዚህ አይነት ማግኘት ይከብዳል አሁን ሌላ ቦታ ግን 15 ብር ይመስለኛል ሳይው አሪፍ ነው ይሄንም አቅሽ ወጣ ገዛልታል እዩ ተመችቶኛል ትልቅ ነው ግን ያው 9 ብር በጣም አሪፍ ነው እነዚህ የምታያቸው ጂንሶች ምናምን እንዳለ የሴቶች ናቸው ይሄንን እዩት አሉ ምሳሌች እቺ ተመችቶኛለች የመረጠች ነው ልጅ ተወቀተ ተመችቷት ትገዛው ነው እና ደምቴ እዚህ ጋር ደግሞ አጠራጠር ያሉን ቢሆንም ታገኛላችሁ ሙሉ እስከዚህ ድረስ ያለው ላርጅ ነው ተጽፎበታል ላርጅ ላርጅ ተብሎ እንደምታዩት ያው እዚህ ጋር ላርጅ ላርጅ
ላርጅ ላርጅ ተብሎ ተጽፎበታል እንዳለ አሁን ይሄ የተጠቀመ ሰው የተጠቀመበት ነው ሙሉ መታየውስ ማለት ነው ግን በጣም አሪፍ ኳሊቲ ምናምን ጽድት ተደርጎ ነው የሚሸጠው ይሄ አሁን እሺታይ መስለማ ብሶ የድሮ የድሮ ፋሽኖች ማለት ነው እህ ነው ትንሽ እስቲ ደግሞ እንያቸው ደግሞ ይሄንን እስቲ ወደ ስካርት እንሂድ እስቲ ስካርት ስንት ነው $7 አይከፋም አልከፋም ከዚህ ሁሉ ልብሳውን $7 በስማ ልብሶቹን እንግዲህ ተቀላቀለል ታገኙ ትችላላችሁ ጋይስ እዚህ ጋር አሁን ይላችሁ ሱሪ መሳይ ቀይስ ታገኙ ትችላላችሁ ይሄ መክለውን ቀሚስ መስሎችሁ ግን አይደለም ኦኬ ይሄ ምንድን ነው ውስጡ ቀሚስ እንትን አለው ዋው ያ ቁምጣ አለው ውስጡ ከላይ ደግሞ ቀሚስ ነው ዋው ይሄ ጌታን ይሄ በጣም ያምራል ዋው ይችን እናውጣት ዋው ይሄ እውነት $7 ላይ በኢየሱስ ይሄ በጣም እውነት አሪፍ ነው ይሄ $7 ከሆነ ጋይስ በጣም አሪፍ ነው ይዤው ነው የምወጣው እንደውም እንሂድ ቀልዳችሁ ዛሬ ምንም መግዛት አቅም የለኝም ቅድ ምንም አልያዝኩም እንግዲህ እስቲ ከዛ እንያየን እናያለን እንያየን አያችሁ አሁን እዚህ ጋር ሹራብ አገኘን ሳሪ እዚህ ጋር ሹራብ አገኘን ተመቸኝ ይሄ አሁን $7 ነው እንደዚህ አይነት በተለይ ነጫጭ እንትኖች ምናምን በስማም አሁን ይሄን $7 እውነት አታገኙትም ይሄ በጣም በእርግጠኝነት ከ10 ከ20 ብር በላይ ይሆን ያው ውድ ስለሆነ ነው እንጂ በጣም የቀነሰው ጋይስ ብዙ ብር ነው አሁን ሌላ ታርጌት ምናምን ነገር ብንሄድ ብዙ ብር ነው የምናገኘው ብዙ ብር ነው ሁላም ታገኝ ሳታገኙትም ስለዚህ እና እዚህ ጋር ደግሞ ጋይስ እንትን ነው ሹራ ምናምን ነገር ነው ያለው ማለት ነው ምርጥ ምርጥ ሹራ ይሄ ዋው ይሄ አሪፍ ነው አይከፋም አይከፋም በየእድሜያችሁ ነው ደግሞ ከፈለጋችሁ ስንት ብር ነው ብሩን እኔ አያችሁ ቅድም ያልኳችሁ ሚዲየም ስሞል ምናምን ይባላል ከእናንተ ናችሁ ከፈለጋችሁት እንደምታዩት እዚህ ጋር ደግሞ ሱሪ ይሄውን ጨረሽ ጥሩ ቀም እንዳለው ያው አንዳንድ ጊዜ እንትን አለው ጥሩ ያለ ነው መቀጠል ታገኙት ትችላላችሁ በብዛት ጥሩ ያለ ነው ያልኳችሁ እንጂ ያው አንዳንድ ጊዜ ደግሞ አሪፍ ያለ ነው ታገኙት ትችላላችሁ እዚህ ጋር ደግሞ አሁን ወደ ምን እንሂድ እዚህ ጋር እናያቸው መሰለኝ አሁን ቀዳሚ ስትመጡና የሆነ ቀን ስትመጡ ሊለያይ ይችላል ሰኞ መታችሁ ወይ ሐሙስ ስትመጡ ሊለያይ ይችላል እኔ አሁን ባለፈው ስመጣ ጋይስ እንደዚህ አይነት እቃ አልነበረም ጭራሽ ሶፋ አልነበረም ምንጣፍ ምናምን ነገር አልነበረም እነዚህ እንዳለ የሚሸጡ ናቸው ምንም አልነበረም በቀኑን አውቃችሁ ስትመጡ ግን አሁን እንደዚህ አሁን የገበያ ቀን ነው አሁን ይሄ ዛሬ የገበያ ቀን ነው እዩት እንዴት እንደሚያማምሩ እቃዎች አሉ ይሄንን አፈርንቸር ቤት ምናምን ነገር ሄዳችሁ ብትጠይቁ ብዙ ብር ሊሆን ይችላል አሁን እቺን አንዷን $7 ማግኘት እውነት በጣም አሪፍ ነው ዛሬ ሰው በዝቷል ራሱ ሌላ ጊዜ ጸጥ ያለ ነበር ዛሬ የንግድ ቀን ነው መሰለኝ እንደዚህ አይነት ቀረሶ ይቸለቅ አንዷን ብር በ$7 ማግኘት እውነት በጣም አሪፍ ነው እዩት ዩዝድ ስለሆነ ብቻ ጋይስ $7 እንደዚህ አይነት ብር በጣም አሪፍ እንቀመጥበት እስቲ አሪፍ ነው ጋይስ ነው አሁን እንደምትተክለው ሌላኛው ደግሞ ይሄ ነው አሁን ይሄን የመሰለ ስዕል ቤታችሁ ውስጥ ብታስቀምጡ እንዴት ነው የሚያምር ስንት ብር ይመስላችኋል ገምቱ ሌላ ቤት ቢሆን በእርግጠኝነት 100 ምናምን ብር ይሆናል እዚህ ስንት ብር ነው $40 በጣም አሪፍ ነው ሀበሻ ምናምን ደግሞ ልታገኙ ትችላላችሁ ጋይስ ዛሬ በጣም ሰው በስቷል ጋይስ ባለፈው ስመጣ ምንም ሰው አልነበረም ሁላ ማለት ነው ምንም ሰው አልነበረም ምንም ሰው አልነበረም እስቲ ወደዚህ እንሂድና ፊታችንን እንይ እስቲ እንዴት ነኝ
እና ከምትየት ነው ደግሞ አርቲስቲክ እንዴት ነይችኝ ስማ፣ እዚህ ጋር ምትየት ነው ደግሞ እንዳለ የእንትኖች እቃዎች ናቸው እያቸው። አሁን ይሄ ምንድን ነው አላውቅም። ክሪስማስ ይላል። ክሪስማስ ክሪስማስ የደረሰ ነው። ብሩ ነው እንኪ የምናውቀው ይሄንን። አያችሁት? ብሩ ስንት ብር? $8 ነው ይሄ ብቻ $8። ይሄ እንኳን ትንሽ ተወደደ መሰለኝ። ትንሽ ነው በተለይ። አዎ ተወደደ። ኦ አሁን እንደዚህ አይነት እቃዎች በስማ። ይሄ አሁን ታሸገ ነው። ዩዝድም አይመስለኝም ሲጀምር። ዩዝድ ነው አደኝ ውስጥ ዩዝድ ነው ግን $8 አሪፍ ነው። ምንም አይደለም፣ አይከፋም። ስኬት ችኛዋለም አሪፍ ናት። $8 ነው። $1 ማይሙላ መየች 99 ሳንቲም። እዚህ ጋር የምታገኟቸው አንዳንዶቹ ዩዝድ ያልሆኑ ታገኛላችሁ፣ የታሸጉ ምናምን ነገር ታገኛላችሁ። አሁን ይሄ አይደል ነው ዩዝድ የሆነ አላውቅም፣ ግን ታሸገ ይመስለኝ። ክፍት ነው፣ የተከፈተ ነው። ግን ያው አዳዲስ እቃዎችም ታገኙ ትችላላችሁ፣ የታሸገ ምናምን እንደምታዩት ነው። ብዙ ነው፣ ብዙ ሰው እየመጣ ይገዛል። አሁን እነዚህ ዩዝድም ሆነው አሪፍ እቃ ናቸው። ድራምም አለ። ደስ ግድ እውነት $20 በጣም አሪፍ ነው እውነት። አሁን ብራዘርን ይዞ በመጣ በቃ ይገዛዋል። እንደምታዩት ነው። እዚህ ጋር ቲቪም ሁላ ሳይቀር አለ። አያች አስክ ፎር ሪሞት ይላል። ጋይስ መጠየቅ አለብን ለሪሞት። ስማርት ቲቪዎች ናቸው እነዚህ። ብሩን እንይስቱ በኢየሱስ ስም አይ ስዌር ነው የምላችሁ፣ ይሄ የእውነቴን በጣም ርካሽ ነው። ይሄ በጣም ርካሽ ነው። $50 ስማርት ቲቪ በጣም ማግኘት ሁላ ታታችሁ ሁላ እዩት። ስማርት ቲቪ በጣም አሪፍ ነው እውነት፣ ለእኔ በጣም አሪፍ። እኛ እንኳን ስንገዛው እኮ $1000 ምናምን ይገዛ ነው እንደዚህ አይነት ቲቪ ሆኖ ምናምን። ያኛው ብራንዱ ተለቃለ እንጂ እኮ ያው እኮ ነው $50 ተገቸዋለ። ያን የተከፈተበት አሻንጉሊት ሆነ እንጂ አሪፍ ነው። እንደምታዩትም ከእነንትኑ ነው እንዴ? ይሄ እኮ እንትን እኮ ነው ጭራሽ። በስመ አብ ይሄ እኮ ኪሎ መለኪያ እኮ ነው ጋይስ። $11 ነው ይሄ። እንደምታዩት ነው ማውዞች ምናምን የተጠቀሙበት ማውዞች ምናምን የምትፈልጉ ከሆነ አሁን ይሄንን ይሄ እውነት በጣም ዋው። እኔ ራሱ ፈልጋለሁ ይሄን። ዋው $7 እውነት ይሄንን ነገር ገዟል። ይሄ በጣም አሪፍ ነው ጋይስ። እንዲህ በቃ መጠቀሚያ ነው። በጣም አሪፍ ነው ይሄ። ይሄ እውነት አሪፍ ነው። ወይ እኔ እንደዚህ ራሱ ጎብኝቼ ስለማላውቅ እኮ ነው ጋይስ። ይሄንን ባይዘው ይደስ እንትን ማያ ነው ይሄ ስሪዲ ምናምን ነገር ቤት ገዝተዋል። ለርካሽ አገኘን ብለው ገዝተው በቃ ተቀምጧል። አይ ተጫውተንበታል ምናምን ነገር። እንዴት መሰላችሁ የምታደርጉት? ውስጡ ስልክ ትከቱበታላችሁ እንጂ ራሱ አይደለም እንትን የሚልላችሁ። በዚህ በኩል ስልክ ትከቱበትና ኦን ታደርጉታላችሁ። ለዚህ ተብሎ የተሰሩ አሉ ቪዲዮዎች አሉ። እሱን ትከፍቱና ከዛ አይናችሁ እዚህ መክተት ነው በቃ ያላችሁ ይመስላችሁ። ታይ ምንድን ነው ይሄ? ትንሽ ላይት ሚረር። ኦ ያ ይሄ ደግሞ ላይት ነው ጋይስ፣ አውጥተውታል። ይሄ ነው ላይት ነው። ስንት ብር ነው? እንደዚህ ነው ማለት ስንት ብር ነው? $4 ነው ጋይስ። $4 ይላል። በስመ አብ አሪፍ። ወይኔ ይሄ ደግሞ ይሄ ጌታን ፈልገዋለሁ በጣም አሚን። አንዳንድ ጊዜ ፌክ ሊሆን ይችላል ብዬ አስባለሁ። ዴ ጋይስ አይታችሁታል? $6 የካሜራ ማስቀመጫ፣ $6 የካሜራ ማስቀመጫ ነይበር። እኔ እንጃ ላረጋግጥ አንድ ጊዜ ትክክለኛ መሆኑ። እዩት ጋይስ፣ ይሄ ነው ሳወጣው ከቦክሱ እና ወለቅ። አራራ በጣም አሪፍ ነው እውነት። አያችሁ ዩዝድ የሆነ እቃ ጋይስ ቀንሳል። አረ ይሄ ቢሰራ ከሆነ በጣም አሪፍ ነው። ዋው ኦ የ አይ ቲንክ እንትኑ ተነቅሏል። ኦ አላልኳችሁም ጋይስ? ማስገቢያው ከላይ ተነቅሏል። ለዛ ነው እኔ እኮ ሲረክስ እኮ በቃ ልገዛው። እንሂድ እንሂድ ወደ ሌላ እና እንደምታዩት እነዚህ ቲቪዎች ያፈዛሉ። ግን ወደ ሌላ እንሄዳለን።
ايه ده مايك منامن نجر استي ودا ليلا نيت ده ما زاريست ودا ملو ساداتشو مسالاتشو انتو متيتو بزو ناتشو ازي غادا مو متيتو اندالة يا بيت اقاوتش ناتشو غايس ازي غادا متيتو اندالة ليت منامن ناتشو مولو الله ساياتشو غايس كازيس كازادرس يا مغب انتونوش ناتشو الكيتشن اقاوتش ناتشو اندالة بقى cute guys you have chin on so there was 10 cm today is you gandalle metecha no mark tadergwal ilal entunu birru alayo lay mark tadergwal awun zeinet shil guys fredu mindinno ni metecha no guys 99 cm arif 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 okay skita metchachu mansat tichilallachu chi temechtañ tichilach በዚህ ቻውን ምንድነው የሚጠጣ ጋይስ? ያት ምንድነው የምታክል? ሁሉም 99 ሳንቲም ነው አይ ቲንክ ጋይስ። እንዳለ ያነሷቸው እንዳለ 99 ሳንቲም ናቸው። ወደ እንትን ስንሄድ አሁን ይሄ አዲስ ነው አያችሁ አልተስማንም ሰው አልተጠቀመበት መሰል። 99 ሳንቲም አሪፍ ነው በጣም። እኔ እውነት ስራዬ ብዬ መጥቼ የምገዛ ይመስለኛል ጋይስ። የሚበላ ይመስላል አይደለም? አይበላም ጋይስ ተረጋጉ። እና እንደምታዩት ነው እዚህ ጋር ከዛ ደግሞ ወደዚህ ዝንዞር ቃምና ምንም ትይዙበት ነገር ነው እንዳለ እዩት። ከዚህ ጀምሮ ሻንጣ ነው ሻንጣ ነው የምታዩት እንዳለ ሻንጣ ሻንጣ ሻንጣ። እዚህ ጋርስ ምንድን የምታዩት ካሜራ ሙሉ ነው ጋይስ የምታዩት እንዳለ። ፕራይሱን እኔ አንድ ቦርሳ እኔ ጋይስ አሁን የስንት ብር ነው? $12 ነው ይሄ ቦርሳ $12 ነው። ሁሉንም እንደምታዩት ነው ጋይስ ለቃቃ መጫወቻዎች አሉ ምናምን አሪፍ ነው። እንዳለ ለምታዩዋቸው የህፃናት ልብሶች ናቸው እንዳለ። አሁን ከዚህ እውነት በጣም እውነት በጣም አሪፍ ናቸው እንዳለ። ብሩ ተጽፎበትም ኬት እንደማገኝ አላውቅም እና እንደምታዩት ነው። እዚህ ጋር ደግሞ ሴቶች ዕቃ ሆኖ ለትናንሽ ልጆች ለ8 ዓመት 7 ዓመት ብሩን ገምቱ እየተባለ ነው። እዚህ ጋር ባይዘው ሀበሻ አለ። ስንት ብር ነው? 20 ብር ስንት ብር ነው? 40 ብር ነው። 10 ብር ሰጥቻለሁ። ጌታ እግዚአብሔር ነው። ማይ ጋድ እሺ 65 ብር 35 ብር 10 ብር ካል 35 ብር 25 ብር ስንት ብር? 25 ብር 25 ብር 49 ብር ደርሽበት 50 ብር ውድ ነው። ወይኔ 50 ብር ነው። እናንተ ውድ ነገር ይሄ ግን ውድ ነገር። እስቲ ወደ ኩፍያዎቹ እንደሞ እዚህ ጋር እንደምታዩት የብሩ እዚህ ጋር ተጻፈ ነው $3 እዚህ ጋር መታያቸው እንዳለ ይዘኝ በጣም አሪፍ አሪፍ እቃዎች አሉ። ግን ለኛ የሚሆን የለም የጻናት ነው መሰለኝ። የጻናት ነው ግን እንዴ እዚህ ምን እንጂ ምንድነው? አዎ ድስት ምናምን አለ እንደምታዩት አሪፍ ነው። ግን ያው ይገዛል እንግዲህ ሰዎች። አረ ልጅታ እየሰቀችብኝ ነው ሊሆን ይችላል። አይ ስልክ እያወራች ነው። እሺ ጋይስ እና እዚህ ጋርም ደግሞ ከመራረጣችሁ አደና ጫማ አልታየኝም ግን ዘመስታውት ነው። አሪፍ ነው ጋይስ እንግዲህ እንደምታዩት ነው። አሁን ደሞ ወዴት እንሂድ? እስቲ ወደዛ ወደ እቃዎቹ ጋር እንሂድ። ደሞ በስማም ሰፊ ነው እነት ይሄ ነገር። እዚህ ጋር እንደምታዩት ነው ደሞ እዚህ ጋርም ሶፋ ምናምን ነገር አለ። የሶፋውን ብር እንዴ እኔ ጋይስ እዩት። አሁን $140 በስማም ምን መሰለ ሶፋ እኛ ባለፈው ስንገዛ 500 ብር ምናምን ነበር ጋይስ። ወይኔ ሰውዬው ሱፐርቫይዘር ነው ወይ ጋይስ ያየኝ። እዚህ ጋር ደሞ ታዩት ሱሪዎች ናቸው። ሱራ እስከዛ ድረስ ሱሪ ነው። ስንት ስንት ብር ነው? አዎ ይሄ አሁን 8 ብር ነው። አሁን ዘባድ አይ ዶንት ኖ ብቻ ግን አሁን እዚህ ጋር የጻናት ልብስ ብር ስለማላቅ ነው እንጂ ውድ ሊሆን ይችላል። ስንት ብር ነው ግን ማወቅ ማየት እንችላለን? አራት ብር። ይሄ ደግሞ አንድ ብር ይላል $2 ይላል። አሪፍ ነው ብቻ ጋይስ። ለዛሬ ይሄን ካሳያችሁ ይበቃል ብዬ አስባለሁ። ምርቃት ላድርግላችሁ በሚለው የተጠረጴዛ 50 ብር ነው። ወደዛ ስትሄዱ ደግሞ መጽሐፍቶች አሉ። እንደዚህ ያው ማንበብ ምናምን ነገር ነው የሚወዱ ሰዎች እንደኔ መጽሐፍ መግዛት አለባቸው። አይንድ ሲዲ ይላል። በስማ አሁን ይሄንን ማን አረ በስማ በዚህ ዘመን ሲዲ ደስ ይላል። እና እዚህ ጋር ተገኛላችሁ ብዙ ነገር ስዕላ ስዕሎችን ቅድም ካሳየኋችሁ ውጪ አሉ። ዳውንስቴር እና አፕስቴር ስለሆነ
በጣም ብዙ ነገር ታገኛላችሁ። እንደዚህ አይነት ሶፋዎች አሉ ጋይስ፣ እንግዲህ እንደምታዩት ነው። ዋው! እቺ ተሰመቸች። እቺ መሬት የሆነች ሶፋ እስቲ እንትን ብር ነው። መቶ ብር ነው ይሄ እዚህ ጋር። ዋው ያምራል። ምንት ከና እዚህ ጋርም እንደምታያቸው ናቸው ጋይስ። እዩት። አንድ ያው ነው። ስንት ብር ይሆናል? አይኑ $19 ስንት ብር እንደሆኑ ስለማላውቅ አሁን ገዝቼ ስለማላውቅ ለማወዳደር እኮ እንትን ሆኑብኝ። 10 ብር አሪፍ ይመስለኛል። ይሄ እንደምታዩት ነው ጋይስ፣ አሪፍ ይመስላል። በቃ ለዛሬ ይሄንን ይመስላል። እና እንደምታዩት አልጋም አለ፣ ሁሉም ነገር አለ። ውጭ ስትወጡ ትገዛ አሚን እዚህ ጋር ነው የምትከፍሉት ሁሉን ነገር። በቃ እንደምታዩት ነው ጋይስ፣ በብዛት የሴቶች ልብስ ነው ያለው፣ ቀበቶ ምናምን። እና ዛሬ ይህንን ይመስል ነበረ ጋይስ። ሰብስክራይብ አላረክም እስካሁን ድረስ ሰብስክራይብ ወተናል ጋይስ። ለዛሬ ይሄ ቪዲዮአችን ይህንን ይመስል ነበረ። እስካሁን ሰብስክራይብ ያደረጋችሁ ሰዎች እያየሁ ስለሆነ እኮ ነው በጣም እኮ የሚያስደንቀኝ። እና ጋይስ ያው ቪዲዮ ስሰራ ጋይስ ላይክ ሰብስክራይብ ማድረግ እንዳትረሱ፣ ኮሜንት መጻፋችሁ እንዳትረሱ። ቀጣይ ምን አይነት ቪዲዮ እንድሰራላችሁ እንደምትፈልጉ ኮሜንት አድርጉልኝ። ሁላችሁንም ወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ